ዛሬ ዓለም ከመቼውም ጊዜ በበለጠ ምጥና ጭንቅ ውስጥ ናት። ስልጣኔና ቴክኖሎጂ እጅግ ያደገባት ዓለም አይታ የማታውቀውን የሽብር ብትር በመቀበል ላይ ትገኛለች። ስልትና መነሾ የሚለዋወጠ የሽብርተኝነት ጨካኝ ድርጊት ለዘመናት ታይቶ በማይታወቅ እንስሳዊ ተግባር በዓለም ሕዝቦች ላይ ሌላው ቀርቶ ስለ ሽብር ዓላማ ምንም አይነት እውቀት በሌላቸው ንጹሃን ዜጎች በተለይ ሴቶችና ሕፃናት ላይም በመፈጸም ላይ ይገኛል። የዓለም ሕዝብ ክፉኛ የተደናገጠበት የታሪክ አጋጣሚ በደም በመጻፍ ላይ ነው። ጨለማ አህጉር ተብላ ለዘመናት ስትጠራ የኖረችው አፍሪካ የርሟን ከእድገት ማማ ላይ ለመውጣት መንገዱን በጀመረችበት ጊዜ ቦኮ ሐራምና ሌሎች ተከታዮቹ ብርሃኗን ሊያጨልሙ የነበረ ታሪኳን በበለጠ ሊመልሱ አህጉሪቱን ወደ ጭንቅ መርተዋታል። የትኛውም ሃይማኖታዊ አስተምሮ በማይደግፈው በንጹሃን ዜጎች ላይ የተነጣጠረ ከሰባይ ፍጥረት የማይጠበቅ ብቻ ሳይሆን ይሆናል ተብሎ በማይታሰብ ጭካኔ ብትር ዓለም ስቃዋን በማየት ላይ ትገኛለች። ለመሆኑ የሽብር ጥቃቱ ዓለም አቀፍ ደረጃ ምን ይመስላል? ምንጮቹና በአፍሪካ ላይ ያደረሰ ያለው ልቂትና ጥፋትስ እንዴት ይገለጻል? በሚሉና በሌሎች ምርሰ ጉዳዮች ላይ ማብራሪያ የሚሰጡን እንግዳ ጋብዘናል። በቅድሚያ አቶ ኡነቱ ብላታ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ሚኒስትር ዴኤታ ጥሪያችንን አክብረው ወደዚህ ስቱዲዮ ስለመጡልን ከልብ እናመሰግናለን። በፖሊስና በሰብ ቴሌቪዥን ፕሮግራም ስም እንግዲህ ለዛሬ ከርሶ ጋር ሰፊ ውይይት እናደርግበት በዓለም አቀፉ የሽብርተኝነት እንቅስቃሴ ሁኔታ ላይ ነውና ዛሬ ዓለማችን በከፍተኛ ሁኔታ በሽብር ጥቃት እየታመሰች ትገኛለችና እንደው አጠቃላይ የዓለማችን ተጨባጭ ሁኔታ ምን ይመስላል? ምክንያቶቹስ ምን እንዴት ይገለጻሉ የሚለውን ከዚህ ለውይይታችን ብንጀምር። እንግዲህ በዓለማችን ላይ በአሁኑ ሰዓት ያለውን የሽብር ሁኔታ ስናይ በብዛት የሃይማኖታዊ መልክ የያዘ ሽብርተኝነት እንቅስቃሴ ነው እየተካሄደ ያለው። ከዚህም የተነሳ በዓለማችን ላይ የሚዘገንኑ እልቂቶች፣ የሚዘገንኑ ጥፋቶች፣ አንዳንድ የማሸናፊ እና ተሸናፊ የሌለው አይነት ጥፋቶችና ውድመቶች እየተካሄዱ ነው ያሉት። በዚህ ሁሉ ውስጥ እየተጎዳ ያለው እየጠፋ ያለው የንጹሃን ህይወት ነው። ሀብት ንብረት እየወደመ ነው። አንዳንድ ሀገራቶች መመለስ በሚያጠራጥር መልኩ እየወደሙ ነው ያሉት። ከዚህ ሁኔታ ሲታይ ሽብርተኝነት ከጊዜ ወደ ጊዜ የዓለማችን ትልቅ ስጋት እና አደጋ የሆነ የመጣበት ሁኔታ ነው ያለው። ተለያዩ ሀገራት በተለያዩ አህጉራት እየተፈጸሙ ያሉትን አንድ በአንድ አስቶ ማየት ይቻላል። በአጠቃላይ ግን ሲታይ ሽብርተኝነት ዛሬ ለዓለማችን ህዝብ በሙሉ ቀለም፣ ዘር፣ ሃይማኖት ሳይለየው የዓለም ሰላም አደጋ የሆነ ነው ያለው። ለሰው ልጅ ህልውና አደጋ የሆኑ ትልቅ ተግዳሮት የሆነ ጉዳይ ሆኖ ነው ያለው። የህልውና ጉዳይ የሆነ ነው ያለው። የሴኩሪቲ ብቻም ሳይሆን የደህንነት ብቻም ሳይሆን የህልውና የመኖር ያለመኖር የሰዎች የሰው ልጅ ፍጥረት እንደ ሰው ልጅ ፍጥረትነቱ የመቀጠል ያለመቀጠል ጉዳይን አደጋ ላይ ያስከተለ ነው። ይህን የምልበት ምክንያት እስካሁን የሚካሄዱት የሽብር እንቅስቃሴዎች ኮንቨንሽናል በሆኑ ወይም ሁሌም በሚታወቁ የጦር መሳሪያዎች ነው። ነገር ግን ይሄ ጉዳይ እያደር የዋለ አውዳሚ የጦር መሳሪያዎች በሽብርተኞች እጅ ቢገቡስ ዓለም ወዴት ታመራለች የሚለው ያሰጋል፣ ያስፈራል። እስካሁን የደረሱት ውድመቶች ቀላል ናቸው ማለት አይደለም። ነገር ግን ከዚህ በላይ ይሄ ጉዳይ ሀይ ካልተባለ መቆሚያ ካልተበጀለት
አውዳሚ የጦር መሳሪያዎች በሽብርተኞች እጅ የሚገቡ ከሆነ ያለማችን እጣፋንታው ራሱ ጥያቄ ውስጥ የሚገባበት ሁኔታ ነው ያለውና መጣቀላይ ሲታይ ሽብርተኝነት ያለም ህዝቦች በሙሉ ዘር ቀለም ሃይማኖት ጾታ እድሜ ሳይለይ ድህነት ሀብታም ሳይለይ ትልቅ ያለማችን ስጋት እና አደጋ የሆነ ጉዳይ ነው እንግዲህ ሽብርተኝነት በሽብሩን በሚያስፈጽሙ በኩል ግን ምክንያት አለን ብሎ የሚሉበት ምክንያት አላቸው አላማ ብለው ያዙት ነገር አላቸው ግብ ነው እናሳካለን ብሎ የሚይዙት ነገር አላቸው የወንጀለኞች ቡድኖች ከሆኑ የሽብርተኛውን እንቅስቃሴ የሚመሩት የሚያስፈጽሙት የወንጀል አላማቸው ለማስፈጸም ነው የእጾች አዛዋሪ ከሆኑ የእጽ ማዛዋሩንና በእጽ ማዛዋሩ የሚያካብቱትን ገንዘብ ታሳቢ አድርገው ማንኛውንም አይነት ወንጀል ይፈጽማሉ የፖለቲካ አላማ ያላቸው ከሆነ ደግሞ ያን የፖለቲካ አላማቸውን ለማስፈጸም ማንኛውንም አይነት እርምጃ ወስዶ የመጨረሻ ግባቸውን ስለሚያስቡ ያንን ግብ ያሳካልናል ብለው የሚሉትን እርምጃ ወስዳሉ ከዚህ እርምጃ ውስጥ አንዱ ንጹሃንን ማሸበር ነው በዛ አካባቢ ላይ ያሉትን ብቻም ሳይሆን በርቀት ያሉትን በሙሉ እንዲሰጉ እንዲፈሩ እንድርበተበቱ ለማድረግ ታስቡ ነው የሚሰራው በዚህ ላይ ጥሩ ምሳሌ ለማንሳት ይቻላል የሙኒኮን የኦሎምፒክ ብንወስድ ፈረንጆቹ ብላክ ሴፕተምበር ይሉታል የሙኒክ ኦሎምፒክ ላይ የተገደሉት 11 እስራኤላውያን ነበሩ 11 እስራኤላውያን በዛ ሸካቢ በዛ ቅጽበት ቪክቲም ነበሩ በዛ ላይ ስፖርት ላይ ነበሩ ሞተዋል ነገር ግን በዛ ጊዜ የነበረው የሽብር ቡድን አላማ ያደረገው 11 እስራኤላውያን ብቻ ዛ የነበሩት መግደል ብቻ አይደለም ያንን የዓለም ኦሎምፒክ ጨዋታ ወደ 1 ቢሊዮን ሰው ይመለከታል ስለዚህ 1 ቢሊዮን ሰው በየቤቱ ቴሌቪዥን ስክሪን ላይ የሚያዩ እንዲግድ እንዲፈራ እንዲጨነቅ እንዲሸበር የማድረግ አላማ ነው ያለው ማለት ነው ስለዚህ ሽብር ሲፈጸም አላማ አለው በንጹህ አላማው ለራሱ ሽብሩ ቡድን ያለመው ከራሱ አንግል ሲታይ የራሱን ግብ ለማሳካት የሚሄድበት ነው እንግዲህ በቅርብ ጊዜ ውስጥ ያሉትን የዓለማችን ላይ ስናያቸው አሸናፊም ተሸናፊም የሌለው ጉዳይ የሆነ መጣ እንጂ አብዛኛዎቹ ሽብሮች የሃይማኖት ጭምብል የለበሱ ናቸው ለመታገያ ቶሎ ለያዙት አላማ ግብ ማሳካያ ብሎ የወሰዱት አንዱ ነጥብ ወይም አንዱ ፍሌቨር ብዬ ብለው የሃይማኖትን ሽፋን የማድረግ ነው ዞሮ ዞሮ በአንድ ሃይማኖት ስር የተወሰኑ አካባቢዎችን ወይም የበለጠውን አካባቢ በእኛ አስተሳሰብ በእኛ አስተምሮ እንመራዋለን እናስገዛዋለን በዛ ስር እናንበረከካለን ለዚህ ደግሞ ብቸኛው መንገድ በሽብር ነው ድሉን ማስፈጸም የሚቻለው የሚላለው አላማን ያነገበ ይመስላል ስለዚህ በሽብርተኝነት እና ሽብርተኝነት ምንድነው የሚለውን በድርጊቱና የተፈጸመ ካለው ካለም ሁኔታ አንስተን ምን ይመስላል ምን የተፈጸመ ነው ምንድነው ጥፋቱ በሰው ልጅ ላይ ያለው የሚለውን በዚህ መልኩ ማየት የሚቻል ይመስለኛል እርሱ እንደገለጹት እንግዲህ የሽብርተኝነት አንድ ወጥ የሆነ ባህር የለውም ተለዋዋጭ ነው ያለው ቀደም ሲል የነበሩ ነገሮች ስፔሻሊ ብዙ ነገር ወደ ፖለቲካ ያጋደሉ ነበሩ አሁን ግን ወደ ሃይማኖት እርሶ እንዳሉት ወደ ሃይማኖት ተለውጧልና ይሄ የዓለምን ጥቃት ወይ ጥፋት ወደ አንድ አቅጣጫ ከማስኬድ አንጻር ይመስላል ይሄ የሲስተም ለውጥ ከምን የመጣ ነው ይላሉ የፖለቲካል ትግል በጣም ዴሞክራሲያዊ በሆኑ ሀገሮች በምርጫ ትግል ይካሄዳል በዳያሎግ ወይም በንግግር በጠረጴዛ ዙሪያ ሰጥቶ በመቀበል በዚህ በዚህ መልኩ ይካሄዳል በጣም ጸረ ዲሞክራሲ በሆኑ አገዛዞች ግን ጸረ ዲሞክራሲው አገዛዞን በሰላማዊ መንገድ የመታገል መንገዱ ዝግ በሆነባቸው አካባቢዎች ወይም ሀገራቶች የትጥቅ ትግል ይካሄዳሉ የትጥቅ ትግሉ ግን ሰላማዊውን ዜጋ ሰላማዊውን ህብረተሰብ ማዕከል የሚያደርግ አይደለም የፖለቲካ ትግል ከሽብርተኝነት ጋር ግንኙነት የለውም ነገር ግን አሁን እያየን ያለነው በዓለማችን ላይ አይዲዮሎጂ አለው ፖለቲካ ከፖለቲካ ነፃ ነው እንዳንል ሃይማኖትን ለአይዲዮሎጂው ማስፈጸሚያ ነው የሚጠቀመው የየትኛው ሃይማኖት ሽብርተኝነትን የሚደግፍ የለም እስካሁን እየሰማን እስካለ ነው እና እንደምናውቀውም የየትኛው ሃይማኖት ሽብርተኝነትን አይደግፍም
ነገር ግን እነኚህ ሽብርተኛ የሆኑ አካላቶች ወይም ቡድኖች ሃይማኖትን እንደ አንድ መሳሪያ ተጠቅመው ነው የሚነግዱበት። ይሄ ለምን ሆነ? ለምን ሃይማኖት ተመረጠ እንደመታገያ ሜዳ ተብሎ ከታየ በየትኛው ዓለም ያለ ሃይማኖተኛ ሰው አብራተኛ ህዝብ ብዙን ጊዜ ለሃይማኖቱ እጅግ ስሜታዊ መሆናል። ትልቁ መታየት የሚገባው የታጠቁት መሳሪያ የሚያፈንዱት ፍንዳታ ከሚያጠፉት የሰው ልጅ ህይወትም ባልተናነሰ እንደው አንዳንዴም በበለጠ መልኩ መታየት ያለበት ለዚህ ያበቃው ትምህርት ምንድነው? ከበስተጀርባው ከበስተኋላ ሆኖ የሚገፋው ትምህርት አለ። እንግዳ የሆነ ትምህርት አለ። በየትኛውም የሃይማኖት መጻፍቶች ወይም የሃይማኖት አባቶች ወይም የሃይማኖት መሪዎች ተቀባይነት የሌለው ትምህርት አለ። ስለዚህ አሁን ሽብርተኝነት ዋና ምክንያቱ የተሳሳተ ትምህርት ነው። ይሄ ትምህርት ጥፋት አጥፍተህ ሰው ልጅን አጥፍተህ ገነት ትወርሳለህ እስከሚል የሚሄድ ትምህርት በሆነበት ጊዜ መሞትም መግደልም እንደ ትክክለኛ ትምህርት በሚሰጥበት ዓለም ሁሌም ንጹህ ዜጋ፣ ንጹህ ህዝብ፣ ንጹሃኑ ሰብአዊ ፍጡር አደጋ ላይ ነው ያለው። ስለዚህ ሽብርተኝነት የዋና ሽብርተኝነት ምንጩ ምንድነው ብለህ ምናልከው? እኔ ለዋናው የሽብርተኝነት በተለይ ሃይማኖትን መሰረት ያደረገው የሽብርተኝነት ምንጭ ዋናው የተሳሳተ ትምህርት ስም ልንሰጠው እንችላለን። የተለያየ ስም ይሰጣል በተለያየ ጽሁፎች። ስሙን ብንተውም ግን ለዚህ ዋነኛው ምክንያት የተሳሳተ ትምህርት ነው። ዓለምን ወደ ሰው ልጆች ደም ማፍሰሻ ሜዳነት እየቀየረ ያለው የተሳሳተ ትምህርት ነው። ስለዚህ የሽብርተኝነትን መከላከልም የሚቻለው በሰራዊት አይደለም፣ በፖሊስ አይደለም፣ ይሄንን ትምህርት በማምከን ነው። ይሄ ትምህርት ብዙዎቹን ንጹሃንን ራዲካላይዝ የማድረግ እንቅስቃሴ አለው። ራዲካላይዝ ወይንም ወደ ጽንፈኝነት የመቀየር ጽንፈኝነት ከተቀየረ ደግሞ ጽንፈኛው የሆነው አካል ወይም ግለሰብ ወይም ቡድን ጥፋቱን ከመፍጠር አይመለስም እና በአለማችን አሁን ይሄን አሸባሪነትን እንደ ነዳጅ እየጠቀመ ያለው ወይም እንደ ግብአት እየጠቀመ ያለው ዋናው ችግር የሚወስደው የተሳሳተ ትምህርት። ኦኬ፣ አመሰግናለሁ። እንግዲህ ይሄ የዓለም አቀፍ ተጽዕኖ ዞሮ ዞሮ መጥቶ ደግሞ ወደ አፍሪካ በተለይ ከድህነት ለመውጣት ከጨለማ ለመውጣት የምታገለው አህጉር ላይ የራሱን ጥላ እየጣለ ነው እና እንደው በአፍሪካስ ደረጃ ያለው ይሄ የሽብር ተጽዕኖ እንዴት ይገለጻል? ይህን ከመከላከል ደግሞ የአፍሪካ ሀገራት በህብረት ቆመው የሚያደርጉት ጥረት እንዴት ይታያል? በቀጣይስ ሊያደርጉት የሚገባ ነገር ምን ይሆናል ይላሉ? ልክ ነው። እንግዲህ አፍሪካ አብዛኛውን ዘመኗን በችግር ያሳለፈች አህጉር ነች። በረሃብ በጦርነት ያሳለፈች ሀገር አህጉር ነች። እንደገናም በቅኝት ግዛቶች አጥንቷ እስኪቀር ድረስ የተበጠበጠች የተበላች አህጉር ነች። እቺ አህጉር አሁን ወደ መንሰራራት እና ተስፋ አላቸው ወደ መባል ደረጃ እየደረሰች ያለችበት ነው። በተለያየ መልኩ የሚገለጽ በአፍሪካ አህጉር ጥሩ መሻሻሎች ለውጦች አሉ። በጣም ጥቂት ቦታዎች ላይ በጣም የከፋ እየባሰባቸው የሄዱ ቢኖሩም አብዛኛው ግን ሲታይ የአፍሪካ አህጉር ከዛሬ 10 ዓመት በፊት የነበረችበት ደረጃ ላይ አይደለችም። ብዙዎቹ ሀገራቶች ጥሩ እድገት እያሳዩ ያሉበት ሀገሮች አሉ። ናይጄሪያ ትልቅ የነዳጅ አምራች ሀገር ነች። ትልቅ የሰው ኃይል ያለባት ሀገር ነች። በአፍሪካም ኢኮኖሚያ በአንደኛ ደረጃነት ላይ ያለ ሀገር ነች ናይጄሪያ። እቺ ሀገር ከጥቂት ዓመታት በፊት በሰላሟ የምትታወቅ ሀገር ነበረች። በመቻቻልም የምትታወቅ ሀገር ነበረች። የተለያዩ ሃይማኖቶች ያሉበት ሀገር ነች። እንደገናም የብዙ ብሔር ብሔረሰቦችና ህዝቦችም ሀገር ነች ናይጄሪያ። በብዙ ነው የሚበልጡት ከኛ ራሱ በጣም ብዙ የሚበልጡ ልዩነቶች ያሉባት ሀገር ነች። ሰሜኑን ክፍል በሸሪያ ደቡቡን ክፍል ደግሞ በዓለማዊ መስተዳድር በአጠቃላይ ግን በፌዴራል ስርዓት
ነው የሚተዳደሩት እንግዲህ ያው ፌደራል ስርዓት ከመሰረቱ በኋላ ብዙ ውጣውረዶች ገጥመዋቸዋል ወታደራዊ መፈንቅለ መንግስት ተደጋግሞ ይገጥማቸው ነበር ነገር ግን ከቅርብ ጊዜ ወዲህ የቦኮ ሐራም ጉዳይ ግን ሲታይ አገሪቷን ወደ ገሃነምነት እየቀየራት ነው ያ ሁሉ አቅም ያ ሁሉ ወታደራዊ አቅም ያ ሁሉ የኢኮኖሚ አቅም ሊቋቋመው አልቻለም መንግስት ባለበት ሀገር ሴቶች ልጆች ትምህርት ቤት ሄደው መማር የማይችሉበት ደረጃ ላይ ደርሷል። ወደ 270 የሚደርሱ ሴቶች በቦኮ ሐራም ታፍነዋል። የድፍረታቸው ብዛት የቦኮ ሐራሙ መሪ ፊት ለፊት ወጥቶ 270 ሴቶች ሸጫቸዋል ብሏል። የአሸባሪ ቡድን ሴቶችን ይሸጣል ማለት ነው። ከቃበታች ቆጥሯቸዋል። ያ 10 አመት ህጻን ልጅ ወደ በገበያም ውስጥ መሃል ላይ ገብታ ራሷን እንድታጋይ ምን ያደረገው ይሄ ሲታይ ናይጄሪያ አሁን ትልቅ አደጋ ላይ ችግር ላይ እየዳረጋት ያለ ነው የቦኮ ሐራም እንቅስቃሴ ቦኮ ሐራም ናይጄሪያ ላይ ብቻ በቃ ወይ አላበቃም ናይጄሪያ ላይ ጎረቤት ሀገራቶችንም እያመሰ ነው የሚገኘው ብዙ ናይጄሪያውያን አሁን ተፈናቅለዋል